አጼ ዮሐንስ ነበረች ትባላለች። ድሮ እቺ ግመል እንደውም ስሟ አሁን ግመል ነው የምትባለው። ግመል ያው ደብረገነት የተሰየመችው የደብር ስሟ ነው። ደብረገነት ግመል ኪዳነ ምሕረት ነው የምትባለው። ግመል በአጼ ዮሐንስ ጊዜ የአጼ ዮሐንስ የግመል እንትን መብያቸው ነበር ይባላል እና ማሰማሪያቸው ነው። በእሳቸው ጊዜ ነበረች። ከእሳቸው በኋላ እንግዲህ ተነስታ ሄደች ቆላ ይባላል። ከቆላ እንደሄደች እች መልስ አሁንም ደግሞ ኪዳነ ምሕረት ነው መሆን ያለባት በማለት በ72 ዓመተ ምሕረት ነው ይቺ እንደገና የተተከለችው ሁለተኛ በ1972 ያች አልመጣችም። አጋጣሚ ድሮ የሄደችው እችታች ቆላ ያለችው ናት ዛሬ ች ኪዳነ ምሕረት እንድጃ ኪዳነ ምሕረት ባለ እሷናት ነው የዱሬቱ የኛ የዱሮዋ። ይቺ የመጣችው ደግሞ ከገድባ የኖረች ለብቻ ናት። ደግሞ ያ የዱሬቱ ተመልሳ አልመጣች። መቃረቢያ ነበረ። መቃረቢያዋ አሁን ዛሬ ቤተልሔም ሆናለች። ከመቃረቢያ ነበረ። ከመቃረቢያም ራሱ ይቺ ዕቃ ቤት የሆነችው ሁሉ ተቀድሶባታል በመቃረቢያነት። ይቺ ተጀምራ የተሰራችው አሁን በ87 ነው የተጀመረችው ይቺ ህንጻ በ87 ተጀመረ። ራሷ አሁን ያበቃችው ገና አዲስ 2 ዓመቷ ነው። ተሰርታ ከተጨረሰች 2 ዓመቷ ነው። ከ87 እስካሁን ድረስ በስራ ላይ ነበረች። እንደውም ቻይና ሳለ ነው በአካባቢው ስራው ተቀላጥፎ የተሰራ። በቻይና ሰዓት በገንዘብ እንትን እያለ ድልድሉም እየተደለደለልን መኪና እየገባ ግንባታው በአብዛኛው የተሰራው ቻይና ሰዓት ላይ ነው እና 2 ዓመቷ ነው ካለቀች። ቤተ ክርስቲያኑ የተሰራበት ራሱ ህብረተሰቡ ነው እያውጣጣ ብር እያዋጣና ትንሽ ቻይና አካባቢ ላይ ቻይና ሳለ በመኪና መንገድ ድልድልና የተወሰነ ገልባጭ ምናምን ድንጋይ እያመጣ ይረዳን ነበር እንጂ የተቀር በራሱ ህዝብ በራሱ በገበሬው ተሸክሞ በትከሻው ነው የሰራው። በጎ አድራጊ የለው። የገባው የመጀመሪያው ዙር ነሐሴ 3 ቀን ጦርነት ተጀመረ። ነሐሴ 2 ቀን ከዚህ ገብተዋል። ነሐሴ መባቻ ገቡ። በ2 አጠመዱ። በ3 ጦርነት 12 ሰዓት ላይ ሌሊት ጀመሩ። ከተማው ላይ የገቡት የኛ ሀወደዚ ስለነበሩበት ከተማው አልገቡም። የመባቻ ቅዳሜ ቀን ነበር ነሐሴ ቅዳሜ ገቡ። እንደውም 9 ሰዓት አካባቢ ነው ከዚህ ሲገቡ የገቡት። ጧት መጥተዋል እየተባለ ወሬውን በዚህ ሰማነ ወደ ኮኪት 9 ሰዓት ላይ እኛ ከዚህ ቁጭ እንዳልነ ገቡ። ሲገቡ ያው ምንም አላሉንም። ያው ሰላምታ ሰጥተውን ምናምን ተሳልመው አለፉ። ጎራው ላይ ተራራው ሂደው የኛ ያለበትን አጥንተው መጡ። መጡ አሁንም ከዚህው ተደበቁ። ከየው ተደበቁ አደሩ። አጠቃላይ የቀብር ቤቱ ሞልቶ በእነሱ ሞልቶ አደረ። እሁድ ማታ ራሱ ለአገልግሎት እኛ ስንነሳ አገዱና አገልግሎት ቅዳሜ ለእሁድ ሰዓታት ለመቆም ማለት ከዚያ የግድ 10 ሰዓት ላይ ተነስተነ ሰዓታቱ ይታጎልም መዝሙር ቁመነ ያው የተወሰነ ኪዳን ምናምን አድርሰነ ቀደስነ። ቀድሰን ከወጣን በኋላ ከ6 ሰዓት በኋላ ደግሞ እሁድ አጠመዱ። ከዚህ ላይ ከባድ መሳሪያ መድፍ አጠመዱ። መስቀል ይዘን ራሱ ባካችሁ አታጥምዱብን ከዚህ ቤተክርስቲያኑ ትመተብናለ ስንላቸው ቤተክርስቲያን ይመታል እንዴ? ቤተክርስቲያን አይመታም አሉ። ከነሐሴ እስከ 20 ድረስ አለው። ከዚህ የመጀመሪያው ጦርም እሱ ሲተክሉ ባካችሁ ብለን 1-2 ቄስ ወይ ላክነ ፈቀቅ ቢላልናቸው አፌዙብን። እንደውም የኛ የመቀሌ ቤተ ክርስቲያን ስንቱ ግንብ ፈርሶ ደግሞ በልዘወር በላሉና እኛ እናውቅም። ከዚያ ተሸነፍነ ብንላቸው አጠመዱ አደሩ። እንደውም ርችት ላይ 1 ሰዓት ላይ ማታ ርችት ተኮሱ። ማታ ማለት ነው አጥምደው እንዳደሩ ማታ እሁድ ማታ ተኮሱ። ሌሊት በ12 ሰዓት ላይ ጀመሩ። አጥቃ 4 ላይ ነው ያጥምደው የነበረው። እንደጀመሩ ከወደዚህ ያለውም ተኮሰ፣ ይህም ተኮሰ። እኛ ሄደነ ከአቧዝመን በወዲያ ተቀረቀርነ። ከዚያ እንደ ተኮሱ እንደዚህ ያጨልቀን እያየንት ሲሉ ሲተኩሱ መጀመሪያ እንደ ወደ የሚተኩሱት አንዱ እንዳለ ወደ ኋላ ብትን ነው ብሎ አራቱን ገደላቸው። አራቱን ሲገድላቸው 2 አቆመ። ከዚያ በአንዱ ሲተኩሱ የተወሰነ ቆየ። እስከ 7 ሰዓት አካባቢ እና አንዱ 8 ሰዓት ሲተኩሱ እንደዋሉ አንስተው ሌላ ቦታ ላይ በቤቴ ውስጥ ደብ እንትን አሉ አጠመዱ። ይህን ቦታውን ራሱ በራሱ ዜ ራስ ለቀቀልን። ያሁን ከባድ መሳሪያውን በቤታ የተኮሱ እዚህ እያሉ እንትን ሲሉ መሸሸጊያቸው ግን አሁንም ይቸው ናት። ከዚህው ሲሸሸጉና እንትን ሲሉ ሰነበቱ። 3 ቀን ሌት ተቀን ተጓጉ። ከዚያ ወደዚያ የኛ አፈግፍጎ ወደ ገይንት ተሻገረ። ተሻግረውልን ሄዱ። ወደዚያ ተሻግረው የኛን ለቀው እንደሄዱ ወዲያው አፈግፍጎ ተመልሰው መጡ። ደግሞ አሁንም ተመልሰው ሲመጡም በ15 መጡ። ከ15 እስከ 24 ድረስ ያው ዝም ብለው ከዚህ ከረሙብን። በ24 ያው ደግሞ ታላቅ ጦርነት እስከዚያ ድረስ በከባድ መሳሪያ ነበር። ከ24 ላይ ነው አንደኛውን ደግሞ ጦርነት ደግሞ ያጠቃነ እንግዲህ የተጀመረበት ማለት ነው። 24 ላይ ጀመሩ። 24 እስከ 29 ድረስ የ2 ቀን ምንም መውጫ የለው ከዚህ ሆኖ ዝም እንትን ያሉት
መደብር አድርጎ ተቀምጦበት የነበረ ማለት ነው። አዎ ባህርዛፉ ቀርቶ ራሱ ይሄ መቃብር ቤቱ ሁሉ ምሽግ አድርገውት ነበር። ባህርዛፉ ይሄ ካቡ ዙሪያው ምናምን አጠቃላይ የነሱ ምሽግ ነው። እንደገና ደግሞ እንትን ረፍት ላይ አሁን ሰዓት ላይ ይወጣሉ። ጾርነት የቆየው ያኛው ወብቶ ይሄኛው ሲገባ መተው አጠቃላይ በዚያ የሚጓጉት ሷፋፉ ላይ ነው። እዚያ ሲጓጉ ቆይተው ረፍት የሚወስዱት ከዚህ መተው ነው። ከዚህ መተው ቁጭ ላሉ በመስራቅ በኩል ካወዴ ስለሚተኮስ ቤተርተኗን እንትን ብለው ከመስራቁ ከዚህ ላይ ይቀመጡበታል። እዚያ መቃብር ቤቱም ካቡም ባህርዛፉ ሁሉ ምሽግ ነው። የነሱ ምሽግ ነው። የጅምላ መቃብራቸው መጀመሪያ ሰኞ ጧት አራቱን ራስ በራሳቸው እንደገደላቸው እዚያ ቀበሯቸው። ይቺ ተንበት ትምህርት ቤት ነው። ይቺ ባህር ላይ ያለችው ቆርቆሮ ዳር ላይ እዚያና ያን እንደቀበሩ ከዚያ በኋላ ሌላውንም በዚህ አካባቢ በረፍት ሰዓት ሲሞትባቸው እያመጡ እዚያው ነው የሚቀብሩት። ጅምላ የሚቀብሯቸው ማለት ነው። ይህ አጠቃላይ ሀሱ ላይ እሱ ሞርተር የመታቸው ሀሱ ላይ ደግሞ መቷቸዋል። ይቺ የተገጠመ መሬት ላይ ሞርተር መታቸው። አንዱ ይሄ ሳር ያለበት ነው፣ አንዱ ሀወዲያ፣ አንድ ሶስት ላይ ተቀብረዋል። ይሄ ራሱ ሀይ ሞርተሩ ሶስቱ ገደላቸው። እና አጠቃላይ ይሄ ዙሪያው ታችኛው ሁሉ አሁን የእነሱ ቀብር ምልክት ነው። እነሱ የሚቀብሩበት መለያቸው ድንጋይ ይተክላሉ። ድንጋይ ስለሚተክሉ የተተከለው ድንጋይ አጠቃላይ ታስታውቃለች። እነሱ መቃብር ሁለት አነባብረው ከቀበሩ ሁለት ድንጋይ ይተክላሉ። አሁን እኛ አንተክልም፣ ድንጋይ እንትን ያለ ድንጋይ አንተክልም። እነሱ ግን ተክለው ነው የሚሄዱት። ተክለው ይሄዳሉ። ያው የመባቻ እንደገቡ እንዳልኳችሁ እሁድ ቋምነ ቀደስነ፣ እሁድ እንደቀደስነ ያው ሰኞ ጦርነቱ ተጀመረ። ከሀገሩ ራሱ ያው አንዳንድ ሽማግሌዎች ከዚች መጥቶ የተጠጉ ካልሆኑ በስተቀር የለም። አሁን አንድ አባት እነሳቸው ነበሩ፣ አብረውነት ተጠግተው ነበር አባ ያለበለዚያ ካህኖች ራሱ ተሟልተን እሁድ የቀደስ ነው። እኔ ራሱ በመርጌታነትም ቆሜ አድሬ እንደገና ቀድሼ እቃ ቤቱ አምስተኛ ሆነው ቀድሰን ነው እንጂ አጠቃላይ ካህንም እንትኑም ህዷል፣ ተሰዷል። ስለተሰደደ በአብዛኛው ቤተክርስቲያን የሚመጣ የለም። ከዚህ ያለ ነው ግን ከዚችው ደረቅ ስንቅ እየቆረጠምነ ከእቃ ቤቷ ውስጥ እንትን ምድር ቤቷ ውስጥ ነበረ ከተቆፈረው ከምድር ቤቷ ታሸሽገን የነበረው እና ብዙም የሚወጣ የሚገባና የሚመጣ የሚመን የለም። በዚያች በሶስት ቀን ውስጥ በፍስረታ ጾም ከዚህ ያለ ነው ብቻ ነው። ራሱ ለሶስት ቀን ኪዳን አድርሰናል። የሁለቱ እንትራ ሰኞ፣ ማክሰኞ፣ ሮብ ቅዳሴ ታጉሏል። መውጫ መግቢያ በማጣት ማለት ነው። ያው እኛ በአብዛኛው ሰኞ ውለናል። ከዚች ቤተ ክርስቲያኗም እየከፈተነን ውል ነበረ። ሲመቱ ይበሳጫሉ፣ መተው ያስወጡና እነሱ ከተመቱ መተው አስተኳሻለ ይሆናል ስልክ ይዛቸው አይሉና እኔ ራሱ ስልክ ነበረ። ስልኬን በዚያ በትረንቻ ጥሌ የለኝም አልኩኝ። ጫማዬን ሁለት ጊዜ አስወልቀውኛ ራሱ በጫማ ለብሳል ታይ በመርገሚያው ደግሞ እዚህ ሁነው ስንል ቤተ ክርስቲያን ሁላ ምሽግ አድርገው እየሸሸነ እኛ ውስጥ እየገባነ ስንል ውጡ ግቡ እንባላለን። አስሬ መታወቂያ ነው የምንጠየቀው። በአብዛኛው እኛን ወደ መደብደብ ምናምን ድሮ አላደረሱን። ብቻ ውጡ አስተኳሽ አለ ምናምን መልሰው ደግሞ ሲያጡብን በርብረው ምን ብለው ይለቁና መልሰን እንገባለን ወደ ባታችን። በአብዛኛው ቤተ ክርስቲያኑ የድሽቃ ጥይት የሚሉት ነው፣ ድሽቃ የሚሉት ነው። እንደዚህ የበሳሰከውና አሁን እንደዚህ ግንቡንም እንደዚህ በጣም ያፈራረሰው ድሽቃው ነው። እንዲሁም ለአጋጣሚ ከዚህ ላሜራ ለመስታወቱ ላይ አሁን ባሳያችሁ ከይህ እንትኑን ነድሎ ላሜራውን እንትኑን የማህሌቱ የዚህን ነድሎ የውስጠኛውን የቅዱስቱን ላሜራ ያን ነድሎ እስከ መንበሩ ድረስ ሂዷል። ውስጥ ትክክሉን አግኝቶ ደጃፍ ደጃፉን ማለት ነው። እና በአብዛኛው ይሄ የድሽቃ ጥይት ነው፣ ከባድ መሳሪያ። ያው እግዚአብሔር ይመስገን ከዚህ አላረፈበትም። አሁን ፍሳሽ በጣም ያፈሳ። እንደገና ይሄ መስታወቱ አጠቃላይ ስንጥቅጥቅ ብሏል። ያው ደበኒዎቹ ወፎቹ ምናምን እየገቡ ነው። አሁን ስሞ እየገቡ እንትኑ መጋረጃው ምኑ እየተበጣጠሰ አሁን ያለ ዙሪያውን እየገቡበት ማለት ነው። እንጂ ጉዳቱ አሁን የመስታየትና የቆርቆሮ መበሳሰክ ነው በአብዛኛው ጉዳት የደረሰበት። ይሄ የመፈላለጡ ተኩሱ ምናምኑ ግንቡ ያው በችሎታ ላይ ችሎታል። ብዙም ቢፈለጥም ቢሰነጠቅም ጉዳቱ ድንጋይ ስለሆነ ችሎታ ቤተክርስቲያኑ ያው እንግዲህ እንዳዩት ለውላው ጢራ ነው ሁላ አብቅቷል። ቤተክርስቲያኑ ደጀ ሰላም መታኮሻ ሁኑ አብቅቷል። ያሁኑ እስከ 20 ድረስ ያው የወረደው ማት አንዴ በረድ ይላል፣ እንደገና ደግሞ ይበረታል። እስከዚያ ድረስ ይሄ ሁላ ማታ አልፎብናል። እነሱም
በማንገላታት ነው የነበሩት። አስሬ ኦፒናቹ ታስመታላችሁ ይሉናል። ቤተክርስቲያኑ ኑጡ እንባላለን፣ እንፈተሻለን፣ መልሶ ይገባል። እኛ እንደካሞች ሁላ ውጡ መባላችን አልቀረም። ያንን ዘመን እስከ 20 እንዲህ ይያልነ ሰነበትነ። ኋላ ግን ልጆች አሉኝ እየተላቀሱ መተው ነው ወደ ዳብዛው ሰዱኝ። ከ20 ወደ የለሁም ከ21 እስከ 20 ነው ያለሁት። አሁን ይሄ ቆርቆሮ ሙሉ ለሙሉ ካልተቀየረ ሚራብ አይደለም የተቀረ ይህንኛው ግንባታው ምናምኑ በተኩስም በምንም እንዲሁ እንግዲህ ይድናል ብለን ነው እኛ ያሰብነው። ዙሩ መስታወቱና ቆርቆሮ ግን ካልተቀየረ አይሆንም። ራሱ አሁን ደጅ ስራሙ ይሄ እነሱ እንደውም ይዘው ዝም ብለው ቤት አድርገው ተቀምጠው ነበርና ጥቅም ውጭ ነው ደጅ ስራሙ። ይሄ ሰንበት ትምህርቱም ይሄ የቀበሩበት ነው። እንደዚህ ሆነው በተመሳሳይ ይሻላል። እቃ ቤቱ ራሱ አሁን እንደው አሁን እንትን ቁልፍ ውስጥ ገበዝ እንደያዘው ነው እንጂ ባሳያችሁ አሁን ገብቼ አጠቃላይ ቆርቆሮውን ድልድል ውሏል። አልባሳትም መጻሕፍትም ሳጥንም በድሽቃ ተመተዋል። አጋጣሚ ውስጥ ላይ ያሉት ራሱ ቆርቆሮ ቤቱን እየነደለ ማለት ነው። ቤቱን እየነደለ ያው መቷቸዋል። ብዙዎቹ ቃ የተመታቷሉ። አልባሳት ራሱ አሁን እንደ ሳጥኑ እንዳለ ሳጥኑን እንትን ብሎ ነሉ አልባሳቱን ውስጡን ራሱ ጎመምዱታል። የተዘረፈ የለብን ተዘረፈ። ያው እኛው አብረን ስለነበርን እኛ ግን ከምድር ቤቱ ስለምንገባን የተረፍን እንደ እቃው ካላይ ብንኖር ራሱ እኛ ምን ሞት ነበረ። እኛ ግን አሁን የምንገባ በዚያን ሰዓት የተወሰኑትን እቃ ታያውግት አስገብተናል። እስከቻለልን ድረስ ታቦተ ሕጉን እንደገና ደግሞ ዋና ዋና ያልናቸውን እስከ ሳጥኑ ምድር ቤት ውስጥ አስገብተን ነበረ። የተቀረ አልባሳት ምናምን ያው ቤቱ እስከሞላ የተረፈው ካላይ የተረፈው ካላይ ያለው ተመቷል። ከውስጥ ከኛ ጋር የደበቅናቸው አሁንም አሉ እየተገለገልንባቸው ነው። መምህራኑ ያቋቋም መምህር የተክል ያቋቋም መምህር የእንታጸዳሉ ይባላሉ። የእንታጸዳሉ ዘነበ ከዚህ ያሉ አሁን ተማሪዎችም ክብረ በዓል ሄደው ነው አሁን በዚህ ቀብር ቤቱ አካባቢ ይገኙ ነበረ። እንደገና የዝማሬ መምህር ነኝ እኔ ራሴ የዝማሬ ጉባኤ አስተምራለሁ አሉ። ተማሪዎች መርጌቶችም አሉ፣ ተማሪ ወጣናቶችም አሉ፣ አስተምራለሁ። ተማሪው እንግዲህ ዛሬ አሁን ተበታትኗል። ወደ 25 የሆኑ ነበር ተመላላሹ እንትን ነባሪው ተማሪ አዳሪው ማለት ነው። ተመላላሽ የአገር ቤት ብዙ አለ። ዛሬ ግን ያው ተበትኗል። ዛሬ ያሉት 16 አሉ። ለምን ተበተኑ? የኔታ ቢው በጦሩ ተበተኑ። ብዙዎቹ አልተመለሱም እንደተበተኑ ናቸው። ህጻናቶች 15 አሉ። እንትን የዝማሬ ተማሪዎች ያው ባለፈው ወቅት እንኳ ከእንትኑ በፊት 4 ነበሩ፣ አሁን 2 አሉ። የዝማሬ የሚያስተምራቸው መርጌቶች እንግዲህ አባቶቻችን ያው ተምር አስተምር በሚለው ያው ሁላችንን የአባቶቻችን ፈለግ ይዘን ሙላው ከተማ ሲገባ እኛ እንገባም ብለን፣ ምክንያቱም እርግመት ነው ተምሮ ያላስተማረ ወልዶ ያላሳደገ በሚለው ጠብቀን ያለ ነው። እንግዲህ እኛ ግን ስለዚህ ለቤተ ክርስቲያን ጠቃሚ የሚሆነው የሚመስለኝ በገጠር ያሉ መምህራኑ አባቶች መንግስት ቢረዳቸው ጉባኤው ቢረዳ ሃይማኖት ይስፋፋል፣ ልጅም ይወጣል ነው የምለው። ዛሬ በሮ ከተማ ነው፣ በሮ ከተማ ነው። ምክንያቱም እንጀራ ወደዚያ ሆኖ በዚህ አይነት ገጠር ያለ ቤተ ክርስቲያንና መምህራኖች እየቆሸሹና ቤተክርስቲያኑ አገልግሎቷ እየተዋደቀ እየሄደ ነው። በዚህ አይነት መንግስት ለገጠር መምህራን ቢረዳን፣ የከተማ መምህራን በዚያው አለበት አያስተምርም፣ እሱም ጊዜያት ወጥኖ ነው። ስለዚህ መንግስት ካሰበበት የገጠሮች መምህራኖችን እንደ ጎንደር፣ እንደ ጋይንት፣ እንደ ወሎ ያሉ በገጠር ያሉ መምህራኖች ከተረዱ ተማሪው የሚበላው ሽፋን ካገኘ ቤተ ክርስቲያንም ታድጋለች፣ ተማሪም ይወጣል ብዬ ነው እኔ የማስበው። እኔ የማስተላልፈው መቼም መንግስት ከያዘልን በእኛም በእግራችንም እንዲተካ ነው። ለተማሪውም የሚበላው ቢሰጥ ያው ጉባኤው እየተበራታ ይሄዳል፣ ሃይማኖት ይጠበቃል ነው የምለው። ረዳት እኛም እንፈልጋለን ከቦታውም። ተፈቷል። ያው ጉባኤ ቤቱ በዚያን ሰዓት እንደውም ሁለቱ አብረውን እንዳደሩ እሁድ ዕለት ወዲያው በዚህ አካባቢ ቅርብ ነበሩ፣ በቆሎ አድርገው ሄዱ። አንዱ እንደውም ካህናቶቹ ተሰደውብነ ስናጣ አስቀድሰነዋል። አንዱ መርጌታ ከኔ ጋር አብሮ ቀድሶ ነው ወጥቶ በዚህ ውሃ ቤተሰብ ጋር ሄደ። አሁን ከቤተሰብ ወዲህ ተመልሰዋል። ከቤተሰብ አብረው አሳልፈው ተመልሰዋል። ዛሬ አሉ፣ መጥተዋል፣ ተሰባስበዋል መልሰው እንጂ በዚያን ሰዓት ወቅት ተፈቷል። ምንድን
ግን ከመከረው መከረ መከረው የሚባል ጉዳይ ስላለ አሁን ብዙ ህብረተሰቦች ንስሐ ወደ መግባት እንደገና ደግሞ ከመጣላትም አሁን ራሱ በስንት ሽማግሌ አሁን አንታረቅም ብለው የነበሩ በኋላ ራስ በራሳቸው የታረቁ አሁን እኔም አውቃለሁ ራስ በራሳቸው እንደውም እንደዚህ ያለ ጊዜ ሲመጣ በቃ ይቅር በለኝ አንተ ይቅር በለኝ እንደገና ደግሞ የመተሳሰቡም ሁኔታ በህዝቡ ላይ ንስሐ የመግባት ሁኔታ ይታያል። እና ይሄ ነው እንግዲህ ጥቅሙ እንጂ ሌላ ሆኖ በሌላው ዙሪያ ጥቅም አለው አይባል። በዛኛው እንግዲህ ይሄ መስታይቱ የሚወት ነው እሱ ሁሉ ሆኖ ያጠቃላይ መስታይት 24 መስኮት ነው አጠቃላይ መስታይት በሙሉ ረክፏል። ይሄ እንትኑ ግንቡ ግንባታው ችሎታ ይሄውላ ይሄው መስታይቱ ከዚህ መስታይት ይሄው የጥይት ነው ይሄን ይሁሉ አሁን የጥይት የገባበት ነው ይሄውሉ ተያዘ ይሄውሉ አው ተመት አዚህ ሆኖ የረገፈው 24 ነው አጠቃላይ ያለ 24 ሁሉ መስታይቱ ተጎድቶ እንትን ትንሽ ጭምጣላ ሆና እና ትንሽ የመትረፍ እንትን አላችሁ ያው ይነቃነቃል አሁን ይሄን እንትን እንትን ይያለ እየተነቃነቀ ይሄ ከባድ መሰራ እንደም ይወደቀበት ድሽቃ ነው አዎ እሱ ስሩ ላይ ይሄው ከባድ መሰራ አልወደቀም ድሽቃ ነው ባዛኛው ቆርቆሮውን ኮርኔሱ ይዞት ነው እንጂ ጨበጣው ጋር ተደርጎ ነበር እንደይነ አዎ መጨረሻ ላይ በ28 አርብ ቀን አሁን ሁለት ዙር ከመጡ በኋላ 28 ላይ የጨበጣ ውጊያ በሳንጃም በቦምብ ማጠቃለያ የተላለቀው እዚህ ቦታ ላይ ከዚህ በኋላ ይሄን ለቀው ተባረሩ በኋላ ሄደዋል። ከዚህ ቦታ ላይ ግን በጣም ሪያስ ባሉ ድረስ ሪያሉና ዋይ ዋይ እየስከሚሉ ድረስ አባሩ እንትኑ መከላከያው ያባረረ በጨበጣ ሁሉ በሳንጃ በምን ይገድላቸው ባዛኛው ከዚህ አዚህ ቦታ ላይ ማለት በ28 አርብ ብዛት እነሱ ያሳዩ እንጂ አለቀ ብለን እኛ ምን ግምተው ባብዛኛው ያለቀው እነሱ ነው። ግን አሁን ሲቸነፉ ብቻ ነው ሬሳቸው የሚታየው። ካልተቸነፉ እነሱ በቁስለኛ መልክ ይጭናሉ፣ ሲኖ ያቀርባሉ፣ እየጫኑ ይዞ የሚሄዱት እየጫኑ ይዞ ይሄዳሉ። ያው አብዛኛው ሲቸነፉ ዝሙ ተተው የሚሄዳሉ፣ ቀብረው የሚሄዳሉ። እንግዲህ ያው ሲቸነፉ ብቻ ነው እነሱ መኪና የማይገባበት ተሸካሚ ሲያጡ ብቻ አልሆነ በስተቀር ይዞ ይሄዳሉ። ይሄ ክፍሉ ደጅ ሰላም ይባላል። የካህናቶች ያው ማስተንገጃና ዝክር አንዳንድ ዝክር ሲመጣ የዝክር የሚፈተትበት ነው። ውዳቱ የደረሰበት ቆርቆሮ አጠቃላይ ይሄ ብስክስክ ስትክ ብሎ ምንም አሁን ያው ዝናብ አለመጣሩ ነው እንጂ ይሄ ደግሞ ደጅ ነው ፍሳሱ የቆርቆሮ ጉዳት ነው በአብዛኛው የደረሰበት። እና በዚህ በውስጡ የነበሩት እቃዎች ምናምን አብረው ተጎድተዋል። የወጥ መስሪያ ምናምን መልካም እዚህ ጋር የውሃ ታንከራ ያለውና በዚህ በውሃ ታንከሩ ላይ የደረሰው ነገር ምንድነው ይታወቃል? ውሃ ታንከሩ ላይ ያው ራሱ በህዝብ ታዞ ነው በልማት የተጠረገው ሽንት ቤት አድርገው ለሃይኑን እንትኑን ከፍተው ሽንት ቤት አድርገው የተገኘናቸው። እኛ በለቱ ምን እንዳደረጉት አላየንም ነበር። ጄኔትሪ በመንግስት ያው ከክልል ተሰጥቶ ለቀበሌው የጄኔትሪ ውሃው ይንቀሳቀስ ተብሎ ተከፍቶ ሲታይ ሽንት ቤት አድርገው ታገኘናቸው። አሁን ያ ሽንት ቤት በልማት ነው ህዝብ ታዞ እንደገና በውሃ ታጥቦ ባጀት ታጥቦ ጥቅም ላይ ይዋል። ይሄ ማለት የከተማው የውሃ ታንከር ነው? አዎ የከተማው አጠቃላይ የከተማው